በመጀመሪያ ሰላምታ ያቀርብኩ ዛሬ ላስቃኛችሁ ድርኩት ታሪካዊ ፊልም The First King Birds of an Empire የተባለው ፊልም ሲሆን የተለቀቀው በ2019 ነበር። ፊልሙ የሚዳስሰው ከክርስቶስ ልደት በፊት በ8ኛው ክፍለ ዘመን የነበሩ ሮሙለስና ሬመስ የተባሉ እረኞች እና የሮም ከተማ አመሰራረትን ነው። የታሪክ አጥኚዎች እንደተለመደው ይሞግታሉ። አንዳንዶች ፊልሙ እውነተኛውን ታሪክ በግልጽ ያሳያል ሲሉ ሌሎች ደግሞ አይ በፍጹም አያሳይም ይላሉ። ሌሎች ደግሞ የሮም ከተማ መሰራረትን ታሪክ ፈጽሞ አይቀበሉ። ምንም ይሁን ምን ለሮም ከተማ መሰራረት ሌላ ገለጻ ካልተገኘ ያለውን ታሪክ እንቀበላለን ይያልኩ ወደ ታሪኩ ገባለሁ። በጥንቷ ላቲየም ከክርስቶስ ልደት በፊት በ753 ዓመተ ዓለም ሮሙለስና ሬመስ የተባሉ እረኞች ድንገተኛ ጎርፍ ገጥሟቸው ያለረዳት ቀሩና አልባሎንጋ በተባለ ቦታ ባሪያ ተደርገው ተማረኩ። ነገር ግን ባሪያ አድርገው በያዟቸው ሰዎች ላይ ሊያምጹና ራሳቸውንና ሌሎች የላቲንና የሳቢን እስረኞችን ነጻ ሊያደርጉና ሳትኒ የተባለች ለሃይማኖታዊ ጉዳይ የሚያገለግል ሳት ያዘች የቤስታን ሴት ካህን አግተው ይዘው ሄዱ። ከባርነት ነጻ ለመውጣት በሚታገሉ ጊዜ ሮሙለስ ጉዳት ደርሶበት ነበር። ሬመስም የላቲኑን መሪ ገደለውና የጎሳው አዲስ መሪ ሆነ። ቡድኑም በፊታቸው የገጠማቸውን የጦረኛ ጎሳን ተጋጥመው አሸነፉና ሬመስ በፓገስ የተቀሩት ወንዶችና ሴቶች ንጉስ ሆነ። መስዋዕትን በሚያቀርቡ ጊዜም ሳትናይ ከሁለቱ ወንድማማቾች አንዱ ታላቅ ንጉስ ይሆናል፣ ከሐሳብም በላይ የሆነ ታላቅ ግዛት ይመሰርታል። ይህ ይሆን ዘንድ ግን አንድ ወንድም ሌላውን ይገድለው ዘንድ ግድ ይላል ብላ ተነበየች። ይህን ትንቢት የሰሙ የጎሳው አባላትም ለወንድሙ ሬመስ ታላቅነት ሲባል ሮሙለስ እንደሚሞት አስበው ነበር። ሬመስም ሳትናይን የመለኮት ትእዛዝ ወንድምህን እንድትገደል ያዛል ብላ የነገረችውን ቃል ለመቀበል አልወደደም። እሱም ለሃይማኖታዊ ጉዳይ የሚውለውን የቬስታን እሳት አጥፍቶ ሽማግሌውን ካህን ገድሎ ሳትናይንም እርዳታ አልባ አድርጎ ጫካ ውስጥ ጣላት። ወደ ፓገስም ተመልሶ ነዋሪዎቹን ባሪያዎች አደረጋቸው። ሮሙለስም ጤናው ከተመለሰለት በኋላ ሬመስን ላደረገው ሥራ ተጋፈጠው። ሬመስም ያደረገው ነገር ስለቆጨው ሳትኔይን ፈልጓት ሄደ። ነገር ግን የዱር አውሬ አጥቅቷት ስለነበር በሞት አፋፍ ላይ ስታጣጠር አገኛት። እርሷም ወንድሙን ሮሙለስን ዛሬ ላይ በመተው ምክንያት ነገ ግን ሬመስ ራሱ በወንድሙ ሮሙለስ እጅ መሞቱ እንደማይቀር ነገረችው። ሮሙለስም ለሃይማኖታዊ ጉዳይ የሚያገለግለውን እሳት ዳግም ለኩሶት የፓገስ አዲሱ መሪ ሆነ። እሳቱንም ከመጥፋት ተጠብቀው ዘንድ አንዲት ወጣት ሴትን ሾመ። በዚህም ምክንያት አዲስ ቬስታል አቋቋመ። ሬመስም ከትንቢቱ ለማምለጥ ሲል ከጥቂት ሰዎች ጋር ወደ ታይበር አቀና። ወደ ታይበር በሚሸሹበትም ጊዜ በአልባን ፈረሰኞች ጥቃት ደረሰባቸው። የሮሙለስ ጎሳም ከጥቃቱ አዳናቸው። ሬመስም ጎሳውን ለራሱ ሊወስድና ለሃይማኖት አገልግሎት የሚውለውን እሳት ሊያጠፋ ማስፈራራት በጀመረ ጊዜ ከወንድሙ ጋር ተጋፈጠ። ሬመስም ትንቢቱ ይፈጸም ዘንድ ወንድሙ እንዲገድለው ገፋፋው። በሞት አልጋውም ላይ ሳለ ከወንድሙ ጋር ስምምነት ፈጠረ። ወንድሙንም እንደ ንጉስ በመቀበል ከወንዙ ማዶ ባለው ቦታ ከተማውን እንዲገነባ ነገረው። ጎሳውም ሁሉ በታይበር ወንዝ ተሻገረ። የሬሙስንም ስጋ በእንጨት ላይ አቃጠሉት። ሮሙለስም የዓለማችንን ትልቁንና ጠንካራውን ከተማ ለመገንባት በወንድሙ አመድም ላይ ቃል ገባ። የከተማውንም ስም ሮም አለው። በመጨረሻም ፊልሙ ከክርስቶስ ልደት በፊት በ117 ዓመተ ዓለም በአጼ ትራጃን ዘመን ሮም ከፍተዋ ላይ ደርሳ ግዛቷን ስታሰፋ በማሳየት ያልቃል። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ እንድሰራላችሁ የምትፈልጉትን ቪዲዮ በኮሜንት ላይ አስቀምጡልኝ። እንዴት ነው በእንደዚህ አይነት ኮንቴንት ልቀጥል ወይስ ልቀየረው ሌላ አይነት ይሻላል? አስተያየታችሁን በኮሜንት ላይ አስቀምጡልኝ።
ስለዚህም ቪዲዮ ያላችሁን አስተያየት በኮሜንት ላይ አስቀምጡልኝ አመሰግናለሁ ስለተከታተላችሁኝ አመሰግናለሁ ቪዲዮውን ላይክ እና ሼር ቻናሉን ደግሞ ሰብስክራይብ አድርጉ ሌሎች ቪዲዮዎችንም ገብታችሁ እንድትመለከቱ እየጠየቅኩ በቀጣይ በሌላ የታሪክ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን